ላሊ ላማራጭ ይላል እንደዚህ አይነት የተወሳሰበ ግቢ ውስጥ ለማለፍ ያለ ልጅ ወርዳታ በፍጹም የማይታሰብ ¿Qué es eso? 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 አሁን ያለ ልጆች በሙሉ ራስን ጨምሮ ታካቹ ነው ዛሬ ማታ ትልቅ ድግስ አለ ለረጅም ጊዜ ስናቀርና ስንሰራ ቆይተ ነው የፈተሶ ደንፈሶ ይሄንን ውድ ቅርስ እጃችን ላይ ማስገባት አለብን እጆርለ እንዳትንቀሳቀስ መስረት ዛሬ ማታ ይፈጸማል የፈሰሰው ደንፈሶ የፈሰሰው